ወንድሜ ፈያ አደሪም ፈያ አደሪም ድንጋ ፈያ ነው። ሰላም እንከ ፈያም እንከ ሞክ ፈያም እንከ ለነታ ፈያው ፈያ ዝናብ ዘነበንና በራህመት ዋበነ ዝሙቴን በቆሎና ቸረፈጀንን ባና አሃ ዝሙቴን ጣፊም ወክቱ ሰላም ደሜ ዛሬ ቀጠሮ ነበርን አይደል? ጤፍ መስመር ለመዝራት ተነጋግረን ነበር። ግብአቶች እንድታዘጋጅልኝ ነግሬ ነበር። አዘጋጀህልኝ? አዘጋጀ አልከኝ ሁሉ አዘጋጅቻለሁ። በዘንድሮ አመት ያዘጋጀሁት የጤፍ መሬት 1 ሄክታር መሬት ነበረኝ። አዘጋጅቻለሁ። ኩንታል ዳብ፣ ኩንታል ዩሪያ፣ 5 ኪሎ ግራም ጤፍ መዝሪያውም ይሄ ነው። እንትኑ ክዳኑን ቆርጬ እና እስክሪብቶ ክዳን አስገብቼ ልዘራበት አዘጋጀሁት። ይሄ ነው። ይሄ መክፈቻ ነው። 20 ሳንቲሜትር መክፈቻ ነው። በሬ ጥማድ በሬ አዘጋጅቻለሁ። ልጆች የትብብር ለመዝራት ተዘጋጅቻለሁ። ደሜ ይሄ በመስመር መካከል 20 ሴንቲሜትር መሆን እንዳለበት ነግረኛል። ጥቅሙ ምንድን ነው? ይሄ 20 ሳንቲሜትር እንትን ክፍተት የሚያደርገው አንደኛ ጤፍ አረም እንዳይሻማው ማዳበራውን ጤፉ ብቻ እንዲጠቀም ነው፣ አረም እንዳይጠቀምበት ማለት ነው። ሁለተኛ ክፍተቱ ለዘር መቀነሻ ይሆናል። ሶስተኛ ምርት እንዲያመጣ ነው። አራተኛው አረም ለማረም እንዲያመች ነው። አዘጋጅልኝ ያልኩ ግብአቶች እንዳዘጋጀልኝ አይቻለሁ። ነገር ግን ጤፍ በመስመር ለመዝራት የሚደረጉ ዝግጅቶች ምን ምን እንደሆኑ ልትነግረኝ ትችላለህ? የጤፍ መሬት ዝግጅት የሚዘጋጀው ከ5 እስከ 7 ታርሶ መለስለስ አለበት። መሬቱ ታርሶ ከለሰለሰ በኋላ ዳብ አዲሱ ኩንታል፣ ዩሪያ ኩንታል፣ ምርጥ ዘር 5 ኪሎ ግራም ጤፍ ይዘጋጃል። ይህን ካዘጋጀው በኋላ ቤተሰብን አስተባብሬ ወደ ስራ እገባለሁ። ደሜ በጣም ጥሩ። አሁን የጠየቅኩም ነገር በደንብ እየገለጽክልኝ ነው ያለው። ግን ይሄ ከተዘጋጀ በኋላ የዘር አጣጣሉና የማዳበሪያ አጣጣሉ ልትነግረህ ትችላለህ? አሁን ወደ ማሳ ገብቻለሁ። ማሳ ከገባ በኋላ በሬ ተጠምዶ ቦይ ይቀደዳል። ቦይ ከተቀደደ በኋላ ማዳበሪያ ይጣላል። ማዳበሪያው ከጣላ በኋላ አንድ ሰው በኋላማ በልስልስ ይለብሳል፣ ማዳበሪያው ይለብሳል። ማዳበሪያው ከለበሰ በኋላ ጤፍ ይጣላል። በጠርዙ ጤፍ ይካሄዳል ማለት ነው። በዚህ አይነት ነው የምንሰራው ማለት ነው። ከአዲሱ ዳፕ ምን ያህል ከዩሪያው ምን ያህል ነው ጨምረ በዘር ወቅት የምዘራው? ባለሙያ በነገረኝ መሰረት ኩንታል ዳብ ተዘር እንጠቀማለን። ከዛም በኋላ ከ10 እስከ 15 በኋላ ማለት ነው ዩሪያ 50 ኪሎ እንጠቀማለን። ከዛም አረሙን ካረም በኋላ ከ35 እስከ 40 ቀን ጀምረን 50 ኪሎ ዩሪያ እንጠቀማለን። ማዳበሪያውና ዘሩ በምዘራበት ወቅት የማዳበሪያው ጥልቀት በስንት ሴንቲሜትር ነው መሆን ያለበት? የጤፍ ውስጥ የዘር ውስጥ ጥልቀት በስንት ሴንቲሜትር ነው መሆን ያለበት? ማዳበራችን ምንጥለው ቦዩ ከ3 እስከ 5 ጥልቀት መሆን አለበት። ከዚህን መብለጥ የለበት። እንደገና ጤፉ ምንጥለው ከ2 እስከ 3 እሱ ምንጥለው በጠርዙ ላይ መሆን አለበት። በስስ አፈር መልበስ አለበት። ይሄ የነገርኩ ሁሉ ማሳይ ላይ በተግባር ሄጅ ያሳያለሁ። የጤፍ ሰብል በሚዘራበት ጊዜ ከመሬት ዝግጅት ብንነሳ የመሬት ዝግጅት ቢያንስ ከ5 እስከ 7 ጊዜ መታረስ ታርሶ መለሰለስ አለበት። ከለሰለሰ በኋላ በዘር ቀን ከመድረሱ በፊት ለአንድ ሄክታር 1 ኩንታል ኤንፒኤስ ወይም ደግሞ አዲሱ ዳፕ የሚባለው ማዳበሪያና 1 ኩንታል ዩሪያ ማዳበሪያ መዘጋጀት አለበት። እንዲሁም 5 ኪሎ ግራም ምርጥ ዘር ጤፍ መዘጋጀት አለበት። ይህን ካዘጋጀን በኋላ በሮቻችንና የሚዘራልንን ልጆቻችንም ሆነ ሰራተኛ አዘጋጅተን በማዘጋጀት ቦይ ግግራችን አስተካክለን ወደ ማሳችን
ብረታሁን ትጋደለው በርቶ በይ መስመር ይደላፉ ኦ ሀበር እሽታ ወቡይኒ ተይተልም ትያንቀንቀታር ተመስገን ጣፊ ትታት በዳንጋይ በጥርስ ያድግ ማወር አቀርስነ የውሃ ቀርሱ ኑሪ ጠብጥ ሄ ሄ ተለየ አረው ካሽ አያ ነው ቆጥሩ ና ዲማና ና ና ወሃና ኦ ኦ ኦ ይያታተሉም ነው ነ ታተሉኛ ቀንቀኛ የትና ለብስ ነይ ነይ ግባ ሰነፍ እሺ አድጎ አድጎ ታ ጀም ዛሬ አርክም ያለው ነገር ግን ይሄ አሁን ጤፉ በጠርዙና ማዳበራው በቦዩ መካከል መዘራቱ ለምን ነው የሚጠቅመው? ማዳበራው በቦዩ ይጣል ነው። ጤፉ በጠርዙ ስለጣል ነው። ምክንያት ማዳበራው እንደለበሰ ጤፉ ቢለብስ አቅም የለውም አይወጣም። በቃ በዚህ ዙሪያ ጤፉ በትንሽ መልበስ አለበት ነው የሚለው። ሁለተኛው ማዳበራውና ጤፉ ከተገናኙ ጤፉ ያቃጥለዋል ማዳበራው። እንግዲህ ቦይ በመናወጣበት ጊዜ የድግራችን ወይም የቦይ ስፋት ከ20 ሴንቲሜትር ወይም ደግሞ ከአንድ ስንዝር መብለጥ መቻል የለበት። አንድ ስንዝር መሆን መቻል አለበት ወይም 20 ሴንቲሜትር። ያንን ካደረግን በኋላ በቀጥታ በሮቻችንን ይዘን ወደ ማሳችን ገብተን ቦይ እናወጣለን ማለት ነው። ቦይ ካወጣን በኋላ ማዳበራ ጥልቀቱ ቢያንስ የቦያችን ጥልቀት ቢያንስ ከ3 እስከ 5 ሴንቲሜትር ከዛ መብለጥ የለበት ወይም ደግሞ እችን ታህል ማለት ነው። እና ምንድነው ይሄ የሚጠቅመው? ማዳበሪያው አፈር ለብሶ እንዳይቀር ለሰብሉ ጥቅም መስጠት እንዲችል ያደርገዋል ማለት ነው። ማዳበሪያው በዛ ቦይ እየጣለን እንሄዳለን በቦዩ መሃል። ዘሩን ደግሞ በቦዩ ጠርዝ እየጣለን በሃይላንድ ይዘን እየጣለን እንሄዳለን ማለት ነው። አሁን ባየነው መሰረት በዛ መልኩ እየጣለን እንሄድና ልክ ዘሩንና ማዳበሪያውን ለማልበስ በሮቹ ዞሮ ሲመለሱ ማዳበራውን በደንብ ያለብሱታል። ዘሩን ደግሞ በተወሰነ በስሱ ቢያንስ ከ2 እስከ 3 ሴንቲሜትር አልብሰውት ያልፋሉ ማለት ነው። ነገር ግን በዚህ ወቅት የምንጠቀመው ግብአት NPS1 ወይም ደግሞ አዲሷ ዳፕ ብቻ ነው የዘርጉ ከዘርጋ የምንጠቀመው። ዩሪያው ግን ሰብላችን ከዘራንበት ከ10ኛው እስከ 15ኛው ባለው ጊዜ ነው 50 ኪሎ ግራም ዩሪያ የምናደርገው። ቀሪው ደግሞ 50 ኪሎ ግራም ዩሪያ ማዳበሪያ ከ35 እስከ 45ኛው ባለው ጊዜ አረማችን ካረምን በኋላ እናደርጋለን ማለት ነው። ግን ጤፍ በመስመር መዝራት ከጀመርክ ስንት አመት ሆነ? በመስመር በመዝራትስ ያገኘው ጥቅም ምንድነው? አሁን መጀመሪያ ክሎ ስልጠና ተሰጠው በኔ ነው። ክሎ ስልጠናውን መጀመሪያ ሲጀመር ማለት ነው ብተና ነበር። ወደ ስልጠና ስንገባ በኔ ይዞታ እያሳየኝ ነበር ባለሙያው ማለት ነው። መጀመሪያ አሁን ምንነቷን አየሁት እኔ። አንደኛ ዘር ቆጥባል፣ ሁለተኛ ምርት አመነ ዘር በመስመር ተዘራ ማለት ነው። አንድ ፍሬ የሚወልደው ውልዱ አይቻለሁ የሚወልደው አሁን ብተና ከሆነ አይወልድም ይወልቃል ሻምቱ ማለት። በዚህ ውጤት አይቼ ራሴን ወደ መስመር ገባሁበት
አምና በአጠቃላይ አሁን ሶስት ማድ መሬት ነበረኝ ወደ መስመር ዘራው ሁሉንም በመስመር ዘራው ያኔ ሰው ምን ነው ያደክማል ምናምን ሲለኝ አይ እኔ ናይቻለሁ እኔ ናይታችሁ ተጠቀሙ ብዬ እየሰማርኩ ሌላም ሰው እየገለጽኩ ነበር አሁን ከዚህ በኋላ እንኳን ያለፈው ቀርቶ እኔ መስመር ነው እንጂ ፍተና መስራው ነገር የለም እንዴ ቢሰማኝ ህዝቡን አስባብሬ ወደ መስመር ማስገባት ስለዚህ ጥቅሙ ምርታማነት ልዩነት አለው በሚዘራበት ጊዜ ደግሞ የዘር መቀነስን እንደላል የተሻለ ነው ማለት የተሻለ ውጤት አለ ለሌላው ምን ታስተምራለህ የሌላው አሁን የኔ ናይቺ ሌላው ሰው በመስመር እንዲዘራ ነው የሚነግራቸው እንደው ምርት ቀርቶ ገለባ ብቻ ነው የሚገኛ ገለባ ነው የምንፈልገው ምርት ነው እኛ የምንፈልገው ምርት ነው ይያልኳቸው ገለባ አይደለም የምንፈልገው ደክመን ይናከል አስር አርሰን ይናከል ደክመን ምርቱ ማግኘት አለብን ነው ማለት ነው ህዝቡም የምነግረው ይሄ ነው መቼም ደም እስካሁን ድረስ ለሰጣኝ ምላሽ በእኔና በመስቀል ወረዳ ህዝብ ስም በጣም እያመሰገንኩኝ አይዞኝ በርታ እግዚአብሔር ይርዳ እሺ ምንትግ በርታ አላ እስካሁን ድረስ እንማማር በት የነበረው ባቶ ደምቀ ሙዲያ ሷደር ደምቀ አለም ማሳ ላይ በመስመር የጤፍ ሰብል አዘራር ላይ ነበር ሙዲያ ሷደር ደምቀ አለሙ ያው በመስመር ጤፍ ሰብል አዘራርን በተመለከተ ማሳቸው ላይ የጤፍ ሰብል እንዴት በመስመር እንደሚዘራ ቦይ እንዴት እንደሚወጣ የተማማርንበት ሁኔታ አለ በአጠቃላይ ግን እንደ ቀበላችን በዘንድሮ አመት 66 ሄክታር በጤፍ ሰብል ይሸፈናል ተብሎ ይገመታል እና ይህን የጤፍ ሰብል መሬት በአጠቃላይ ሁሉም አርሶ አደር በመስመር በመዝራት ተጠቃሚነቱን ምርታማነቱን ማሳደግ የሚችልበት ሁኔታ እንዲፈጠር በሚል ነው እንግዲህ የዚህን የጤፍ የመስመር ቴክኖሎጂ ጠቀሜታው በተመለከተ ምንድነው በመስመር መዝራት ከብተናው ይልቅ ከፍተኛ ምርት በጥፍ ምርቱን በጥፍ ማሳደግ የሚችልበት ሁኔታ አለ ሌላው በመስመር በሚዘራበት ጊዜ የዘር መጠን እንቀንሳለን 5 ኪሎ ግራም ዘር ነው ለአንድ ሄክታር የሚያስፈልገው በብተና ግን መንዘራ እስከ 30 እስከ 25 እስከ 30 ኪሎ ግራም ዘር ይፈልግብናል ይሄን ይቀንሳል ሌላኛው ደግሞ በመስመር በመንዘራበት ጊዜ ለጤፉ ለጤፉ ሰብል እንክብካቤ አመቺነት አለው እንዲሁም ደግሞ ዘሩ ባረም እንዳይበላና እንት የተጣለው ማዳበሪያ ለሰብሉ ሰብሉ ብቻ እንዲጠቀምበት ይጠቅመዋል ምግብ እንዳይሻማው ያደርጋል ማለት ነው በመስመር መዝራቱ ስለዚህ እነኚህ ጥቅሞች አሉት በአጠቃላይ የጤፍ ሰብል በመስመር መዝራት ከብተና ከመንዝራው ምርታማነቱ በጥፍ ያደገ ነው ይያልኩኝ በአጠቃላይ ዘንድሮ አመት 66ቱን ሄክታር ጤፍ ሰብል የምትሸፍኑ ሰዎች በመስመር ቴክኖሎጂ በመጠቀም ምርትና ምርታማነታችሁን እንድታሳድጉ ምክሬን ለግሳለሁ አመሰግናለሁ Yeah, yeah.